ዓለም ላይ ፍቅር፣ ትዳር፣ ጋብቻና ቤተሰብ መመስረት ሁሉም የሚፈልገውና የሚመኘው ነገር ነው። የሰርጋችን ቀን ደስታን የምናገኝበት ልዩ ቀን ነች። ማንም ሰው በሰርጉ ዕለት ከሁሉም በልጦ አምሮና ሸብርቆ መገኘትን ይፈልጋል። በተለይም ደግሞ ሴቶች በሰርጋችን ዕለት በጣም አምሮብንና ከሁሉም ደምቀን መታየትን እንሻለን። ቬሎአችን፣ ሜካፓችን፣ ፀጉራችን፣ ሁሉ ነገራችን ፍጹም እንዲሆን ፐርፌክት እንዲሆን የተቻለንን እንጥራለን። ሰላም ጤና ይስጥልኝ ውድ የፍቱን ቻናል ተከታታዮች እንኳን በሰላም መጣችሁ። ዛሬ ደግሞ በፍቱን ፋሽን ዜና ይዘንላችሁ የመጣ ነው። በዓለማችን 10 ውድና ለማመን የሚከብዱ የቬሎ ቀሚስ ዋጋ ከምን እንደተሰራና ማን እንደለበሰውና ለመስራት ምን ያህል ጊዜ እንደፈጀበት የያዘ ቪዲዮ ነው። አብዛኛው ቬሎዎች በእጅ በጥንቃቄና በጥበብ ጊዜ ፈጅተው ስለተሰሩ ለሚያምን በሚያዳግት መልኩ ውድና ለግዠሪየስ ናቸው። ከነሱ ውስጥም ከፒኮክ ላባ፣ ከሐር፣ ከነሐስ እንዲሁም ደግሞ ከዳይመንድ የተሰራ ይገኝበታል። ቪዲዮአችን ላይ በዝርዝር የምናያቸው ስለሆኑ አብራችሁን ቆዩ። ከመጀመራችን በፊት ግን ለፍቱን ዩቲዩብ ቻናል አዲስ የሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርሷችሁ ሰብስክራይብ በማድረግና የደወሏን ምልክት በመጫን ይቀላቀሉ። በዓለማችን ከሚገኙ 10 ውድ የቬሎ ቀሚሶች 10ኛ ደረጃን የያዘው ሜላኒያ ትራምፕ ወይም ደግሞ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ባለቤት የለበሰችው ዋጋው ከ100,000 እስከ 200,000 ዶላር የሚያወጣ የክርስቲያን ዲዮር ቬሎ ወይም የሰርግ ቀሚስ ነው። ሜላኒያ ትራምፕ እንደ አውሮፓውያን አቆጣጠር በ2005 ለታላቅ ቀኗ ወይም ለሰርግ ቀኗ ይህን ያህል የሚያወጣ የዲዮር ጋውን ስትመርጥ የባሏን ገንዘብ ለማውጣት ምንም ችግር አልነበረባትም። ቀሚሱ የክርስቲያን ዲዮር ብራንድ ሲሆን ጆን ጋሊሊዮ የተባለ ዲዛይነር ነው ዲዛይን ያደረገው። 300 ጫማ ወይም 91 ሜትር የሚሆን ገበር ወይም ቱል የተሰራና 15,000 ራይንስቶን የሚባል ከክሪስታል ከመስታወት ወይም ከብርጭቆ የሚሰራ ዋጋው ከዳይመንድ ትንሽ ረከስ ያለ ጌጥ እና ዕንቁ የተለጠፈ ሲሆን ለመስራት ከ1000 ሰዓት በላይ ፈጅቶበታል። ቀሚሱ በጣም ግዙፍ ስለነበረ ሜላኒያ የቀሚሱ ክብደት የመሸከም አቅም እንዲኖራት ከሰርጓ ቀን በፊት በደንብ እንድትመገብ ተነግሯት ነበር። በሰርጓ ቀንም እንደ ማንኛውም ሙሽራ ኖርማል ወንበር ላይ ሳይሆን የተቀመጠችው የቬሎዋን ክብደት ይችላታል ተብሎ የታሰበ አግዳሚ ወንበር ላይ ነበር። ይህ በ2005 ዓ.ም የተሰራ ጋውን ወይም ቬሎ እስካሁን ድረስ በጣም ውድ ከሚባሉ ቬሎዎች ውስጥ ይካተታል። ከዓለማችን 10 ውድ የሰርግ ቬሎዎች 9ኛ ደረጃነትን የያዘው የልዕልት ዲያና ስፔንሰር ዝነኛ ቬሎ ቀሚስ ነው። ዋጋው ከ115,000 እስከ 150,000 ዶላር ይገመታል። ልዕልት ዲያና የህይወቷ ፍጻሜ አሳዛኝ ቢሆንም ሰርጓን ለተመለከተ ግን ድንቅና አነጋጋሪ ቀን እንዳሳለፈች አይካድም። ልዕልት ዲያና ወደ እውቅና የመጣችው የብሪታንያ ዙፋን አልጋ ወራሹን ልዑል ቻርልስን ስታገባ ነበር። ድንቁ የልዕልት ዲያና ቬሎ በወቅቱ ወጪው 9,000 ፓውንድ ብቻ የተገመተ ቢሆንም በአሁኑ ሰዓት የሚያወጣው ዋጋ ግን እስከ 80,000 ፓውንድ ሊፈጅ እንደሚችል ሪፖርቶች ገልጸው ነበር። ነገር ግን በዝናው ምክንያት ቀሚሱ አሁን ላይ ዋጋው እስከ 150,000 ዶላር እንደሚያወጣ ይነገራል። በዲዛይነር ዴቪድ ኢማኑኤል እና ባለቤቱ ኤልዛቤት ኢማኑኤል የተሰራ ሲሆን ከዝሆን ጥርስ የተሰራ ሐር ጨርቅ ከ10,000 በላይ ዕንቁዎች ያለው ጥንታዊ ዳንቴል የተጠቀመና አስደናቂ ባለ 25 ጫማ ወይም 7.6 ሜትር እና 140 ሜትር ርዝመትን የያዘ ቬል ያለው እጅጌዎች በ1980ዎቹ ዓ.ም ፋሽን የነበሩት ፐፍ ዲዛይን የሚባሉትን የያዘ ሲሆን ከተሰራ ከ40 ዓመት በኋላ ራሱ እስካሁን ድረስ ዝናውን ያላጣ ድንቅ ቬሎ ነው። 8ኛ ደረጃነትን የያዘው ውዱ ቬሎ ደግሞ የዝነኛው ተዋናይ ጆርጅ ክሉኒ ባለቤት አማል ክሉኒ የለበሰችው ቬሎ ነው። ዋጋው 380,000 ዶላር። የአማል ክሉኒ ቬሎ ቀሚስ ዲዛይን ያደረገው የ82 ዓመቱ ኦስካር ዲሎራንታ የሚባል ታዋቂው ዲዛይነር ነበር። ቀሚሱ ከትከሻው ወረድ ያለ ወይም ኦፍ ሾልደር የሚባሉት ቀሚሶች አይነት ሲሆን 14 ሜትር ተጎታች የዳንቴል ቬሎ ያለው በእጅ የተሰራና በጌጣጌጥ የተለጠፈ በእውነቱ ማራኪ ቬሎ ነበር። የባልና የሚስቱ ሰርግ እና አለባበሳቸው ከፍተኛ ትኩረትን የሳበ ሲሆን ከአማል ክሉኒ ጋርና ከሚስተር ዴላንተስ ጋር ታዋቂው ቮግ ማጋዚን የተደረገው ቆይታ ላይ አማል ክሉኒ ራሴን በጣም እንደ እድለኛ ሴት አድርጌ ነው የምቆጥረው ስትል ተናግራለች። ይህም የሆነው ምክንያት ደግሞ ከዚህ በፊት ከባለቤቷ ከጆርጅ ክሉኒ ጋር ሲያወሩበት የነበረው ሁልጊዜም ሰርጋቸው እንዲሆን የሚፈልጉት የነበረው ሮማንቲክ እና የሚያምር አይነት ሰርግ ነበር። የዛን ስሜት ደግሞ ዲዛይነር ኦስካር በቀሚስ ዲዛይን አመራረጡ ለማሳየት ችሏል ብላ ተናግራለች። ከሱም ውጭ
ይህንን ስሜት ሊያመጣልኝ የሚችል ዲዛይነር አለ ብዬ አልገምትም በማለት ለቮግ ማጋዚን ተናግራ ነበር። ከዓለማችን ውድ 10 ቬሎዎች በሰባተኛ ደረጃነትን የያዘው የኬት ሚድልተን የልዕልቶች ጋውን ወይም ቬሎ ነው። ዋጋው $400,000። ኬት ሚድልተን እና የእንግሊዙ ልዑል ዊሊያም ኤፕሪል 29 2011 ዓ.ም ላይ ሰርጋቸውን ሲያከብሩ ዓለም ሁሉ እነሱን ለማየት ጓጉቶ ነበር። የጓጉትንም ያህል ተደስተውበታል። በታዋቂዋ የብሪቲሽ ዲዛይነር ሳራ ቡርቶን የተሰራ ሲሆን የቀሚሱ የሐር ጨርቅ ላይ ውስብስብ የሆነ የዳንቴል ስራዎችን የያዘ ሲሆን ዋናው ወይም ቦዲ ፓርቱ ደግሞ ከዝሆን ጥርስ ወይም አይቮሪ ከሚባል የተሰራ ከኋላ የሚጎተተው ደግሞ 3 ሜትር ያክል ርዝመት ያለው ማራኪ ቬሎ ነበር። እንዲሁም ደግሞ የተለመደው የብሪታንያ የሰርግ ባህልን ማለትም ሙሽሪት ምንጊዜም ሰማያዊ ቀለም ያለው ነገር በምታገባባት ሰዓት እንዲኖር የሚለውን ባህል በከፊልም ለማሟላት ያክል ሰማያዊ ሪባን በቀሚሱ ውስጥ ተሰፍቶበት ነበር። በሚሊዮነር ዘንድ ሲታይ የነበረው የኬት ሚድልተንና የልዑሉ አጓጊ ሰርግ የኬት ሚድልተን የፋሽን ስታይልን አጉልቶትና በህዝብ መሃል ተወዳጅ እንድትሆንና አድናቆትን አትርፎላታል። ከዛ በኋላም ብዙ ታዋቂ ሰዎችና ባለሀብቶች እንደ ኬት አይነት ቬሎን በማሰራት ሰርጋቸውን ሲያሳልፉም ታይተዋል። በዓለም ላይ ከሚገኙ ውድ 10 የሰርግ ቬሎዎች በስድስተኛ ደረጃነትን የያዘው የቪክቶሪያ ስዋሮቭስኪ $1 ሚሊዮን ቬሎ ነበር። ዋጋው $1 ሚሊዮን። ቪክቶሪያ ስዋሮቭስኪ የአውስትራሊያ ፖፕ ሙዚቃ አቀንቃኝ ከመሆኗን ባሻገር አውስትራሊያ ውስጥ የሚገኝ ስዋሮቭስኪ የሚባል በ1895 ዓ.ም የተቋቋመ መስታወትን እያመረተ የተለያዩ ውድ ጌጣጌጦችን፣ ሰዓቶችን፣ ቀለበቶችን፣ የአንገት ሐብሎችን የመሳሰሉትን የሚያቀርብ የቤተሰቧ መልቲ ቢሊዮን $1 ድርጅት ሀብትም ወራሽ ነበረች። ስለዚህ በሰርጓ ቀን $1 ሚሊዮን ቀሚስ ብትለብስም የሚጠበቅና ብዙም የማያስደነግጥ ነው። በጁን 2017 የቪክቶሪያ $1 ሚሊዮን ያወጣው ማራኪ ቬሎ ኢንተርኔት ላይ በሚሊዮን ሰዎች በጣም ተነጋጋሪ ሆኖ ነበር። ቀሚሱ ዲዛይን የተደረገው በማይክል ሲንኮ ሲሆን 500,000 ክሪስታሎችን የያዘ ክብደቱ 100 ፓውንድ ወይም 45 ኪሎ ግራም ያህል የሚመዝንና ከኋላው ተጎታቹ ቬል ደግሞ 26 ጫማ ወይም 8 ሜትር አካባቢ ርዝመትን የያዘ ጠርዙ ላይ በዳንቴል የተሰራ ድንቅ ቀሚስ ነበር። ታዋቂዋ አቀንቃኝና የጀርመን ጋት ታለንት አቅራቢ ቪክቶሪያ ያገባችው የሪል ስቴት ኢንቨስተርና ስራ ፈጣሪው ወይም ኢንተርፕረነሩ ቨርና መርት በጣሊያን ሀገር ውስጥ ድል ባለ ሰርግ ነበር። በዓለም ላይ ከሚገኙ 10 ውድ ቬሎ ቀሚሶች 5ኛ ደረጃነትን የያዘው በቬራ ዋንግ የተሰራው የፒኮክ ቬሎ ነው። ዋጋው $1.5 ሚሊዮን። ታዋቂዋ አሜሪካዊ ዲዛይነር ቬራ ዋንግ አስገራሚና ማራኪ ቬሎ ቀሚሶችን ዲዛይን በማድረግ የሚወዳደራት የለም። እንደተለመደው ባህር የሚሰሩ ነጭ የሰርግ ቬሎዎች ላይ ብቻ ሳይሆን የምታተኩረው ለየት ያሉ ቀሚሶችንም ቬሎዎችን በመስራት ትታወቃለች። በ2009 ዓ.ም ቬራ ዲዛይን ያደረገችው የቬሎ ቀሚስ 2009 የፒኮክ ላባን የያዘ ወይም ደግሞ 2009 ዓ.ም የሚያስታውስ የፒኮክ ላባ የያዘ ድንቅ ቬሎን ዲዛይን አድርጋ ነበር። ታዋቂዋ አቀንቃኝ እና የፊልም ተዋናይ ጄኒፈር ሎፔዝ ታዋቂው የፊልም ተዋናይ ቤን አፍሌክ ስታገባ ትለብሰዋለችም ተብሎ ተወርቶ ነበር። ነገር ግን ሰርጉ በመቅረቱ ልብሱም እስካሁን ድረስ ማንም ሙሽራ አልለበሰው። በአራተኛ ደረጃነትን የያዘው ደግሞ የድሻና ለግዠሪ ጋውን ወይም የቅንጦት ቬሎ ነው። ዋጋ $1.5 ሚሊዮን። ይሄ ለግዠሪ ጋውን ወይም ደግሞ የቅንጦት ቬሎ የተሰራው ለዘመናዊቷ ወይም ፋሽን ተከታይ ሙሽራ የተሰራ ሲሆን ቀለል ያለ ነገርና ግርማ ሞገስ ያለው ድንቅ ፈጠራ ነበር። ቀሚሱ በ75 ካራት በእጅ የተመረጡ የቤልጂየም አልማዞችና 250 ግራም የ18 ካራት ወርቅ የተሰራ ነው። ቀሚሱ ባለቤት ባይገኝለትም ፈላጊው ግን ብዙ ነው። 10 በጣም ውድ ከሆኑ የሰርግ ልብሶች ወይም ቬሎዎች 3ኛ ደረጃነትን የያዘው የአንጀላ ዲዮር ቀሚስ ነው። ዋጋው $2 ሚሊዮን። የቻይና ሞዴል፣ ተዋናይ፣ ኢንስታግራም ኮከብ የሆነችው አንጀላ ቤቢ የማይረሳ ታሪካዊ ሰርግና ቬሎ እንዲኖራት ስለፈለገች ምኞቷን ለማሳካት በ2015 በታዋቂው ፓሪስ በሚገኘው ዲዮር ፋሽን ዲዛይን ለማስደረግ መርጣለች። ቀሚሱ ሁሉም በእጅ የተሰፋና ለመስራት ረጅም 5 ወራትን የፈጀ ሲሆን ከዝሆን ጥርስ የተሰራና በብዙ የአበባ ዳንቴሎች የተሸፈነ ድንቅ የቬሎ ቀሚስ ነው። በተጨማሪም በአጠቃላይ 50 ሜትር ርዝመት ያለው ገቨርና
10 ጫማ ርዝመት ያለው ተጎታች ቬል አብሮት ነበረው። በዚህ ስራቸውና በዚህ ዲዛይናቸው የተደሰቱና የተኩራሩ የዲዮር ዲዛይነሮችም በኢንስታግራም ፔጃቸው ላይ የሙሽሪቷን የሰርግ ፎቶ ከነቬሎ ልብሱ ለጥፈው ለዓለም ድንቅ ስራቸውን ሲያሳዩ ሰንብተው ነበር። በዓለማችን ከሚገኙ 10 ውድ ቀሚሶች ሁለተኛ ደረጃነትን የያዘው ደግሞ ዋይት ጎልድ ዌዲንግ ድሬስ በመባል የሚታወቀው የዲዛይነር ዩሚ ካትሱራ ቬሎ ነው። ዋጋ $8.5 ሚሊዮን። የዲዛይነር ዩሚ ካትሱራ ዋይት ጎልድ ዌዲንግ ድሬስ ተብሎ የሚታወቀው ቬሎ እስካሁን ሙሽራውን አላገኘም። ይሄ ውድ ቀሚስ ከምርጥ የሐርና የሳቲን ጨርቅ የተሰራ ሲሆን እንዲሁም ደግሞ በዚህ አስገራሚ ቀሚስ ላይ ድንቅ የከበሩ ድንጋዮች ስብስብ ሲኖር እዚህ ጋውን ላይ በአጠቃላይ 1000 ዕንቁ፣ ውድ ብርቅዬ 5 ካራት ነጭ ወርቅ፣ ባለ 8.8 ካራት አረንጓዴ አልማዝ ሲገኝ ማንንም ተመልካች ለኔ ባደረገው ላይ የሚያጓጓ ብርቅ ቬሎ ነው። በዓለም ላይ በአንደኛ ደረጃነትን የያዘውና በጣም ውድ የሆነው የዳይመንድ የሰርግ ቀሚስ ወይም ቬሎ በመባል የሚታወቀው ዋጋው $12 ሚሊዮን የሚያወጣ የአልማዝ ቬሎ ነው። ይህ ዝነኛ $12 ሚሊዮን ዳይመንድ ድሬስ በመባል የሚታወቀው ዲዛይን የተደረገው በ2006 በዲዛይነር ሬኔ ስትራውስ እና ማርጂን ካት ዲዛይነሮች ነበር። ቀሚሱ አስገራሚ 150 ካራት አልማዞችን ያካተተ ሲሆን ምርጥ የሳቲን እና የሐር ጨርቆችን ብቻ በመጠቀም የተሰራ ነው። ለዚህ $12 ሚሊዮን ውድ ቬሎ እስካሁን ሙሽራ ባይገኝለትም የቀሚሱን ግርማ ሞገስና አሰራር ለማሳየት በሪትስ ካርልተን ማሪና ዴል ሬይ ለእይታ ቀርቦ ነበር። ከሾኬዙ በኋላ ግን ታይቶ በማይታወቅ ሴኩሪቲ እና የደህንነት ደረጃ ላይ በመጠበቅ ይገኛል። እሺ የተከበራችሁ ተከታታዮቻችን ለዛሬ ይዘንላችሁ የመጣነው ቪዲዮ በዚህ ጨርሰናል። እንዴት አገኛችሁት? ከቀረብናቸው ውድ ቬሎች የትኛውን ወደዳችሁት? እናንተስ ብትሆኑ ሰርጋችሁ ላይ ደምቆ ለመታየት ምን ያህል መስዋዕትነትን ትከፍላላችሁ? ኮሜንት ላይ ጻፉልን። ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ አሳውቁን። ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። ኢትዮጵያ ሀገራችንን ፈጣሪ ይባርክልን።